ሁለት ሲባዛ በ 3x ሲደመር 5 ወይም 2 times 3x plus 5 ይሄንን እንግዲህ ለማቃለል እንሞክር። አሁን ይሄ ማለት ምን ማለት ነው? እንግዲህ በፊት የተማራችሁት ነገር ነው አይደል? ይሄ ምንድነው? በፊት ስትማሩ ይሄ ማለት እኮ 3x ሲደመር 5 አይደለ? ሲደመር 3x ሲደመር 5 ማለት አይደለ? ይሄ ማለት ሁለት ጊዜ 4 ቢሆን ኖሮ 4 ሲደመር 4 እንደማለት ሁሉ ሁለት ጊዜ ይሄ ኤክስፕሬሽን ሲሆን 3x ሲደመር 5 ሲደመር 3x ሲደመር 5 ይሆናል ማለት ነው። ስለዚህ አሁን 3x-ዎቹን ላይክ ተርሞች ናቸው አይደለ? እነዚህ ላይክ ተርሞች ናቸው። ለምን የያዟቸው እንትኖች ቫሪያብሎች ተመሳሳዮች ናቸው። ስለዚህ እነዚህ ላይክ ተርሞች ናቸው። ልንደምራቸው እንችላለን። 5 እና 5 5 እና 5 ለብቻቸው ያሉ ቁጥሮች ወይም ኮንስታንቶች ናቸው። ስለዚህ እነዚህ ላይክ ተርሞች ናቸው። ልንደምራቸው እንችላለን። ስለዚህ መልሳችን ምን ይሆናል? እነዚህ አንድ ላይ እንደምርና 6x ይሆናል። 3x ሲደመር 3x 6x ከዛ ደግሞ 5 ሲደመር 5 ስንት ይሆናል ማለት ነው? 10 ይሆናል ማለት ነው። ስለዚህ ላይክ ተርሞቹን አንድ ላይ አድርገን ይሄንን ኤክስፕሬሽን ከላይ ተሰጠንን ኤክስፕሬሽን አቃለል ነው ማለት ነው። ይሄ እንግዲህ በሌላ በኩል ተታስቡትም ትችላላችሁ። ዲስትሪቢዩቲቭ ፕሮፐርቲ የሚባል የሂሳባዊ አሪትሜቲክ ስትማሩ የሂሳባዊ ቃል ማለት ምንድነው ስልት አለ አይደለ? እንዴት ነው የምታደርጉት? 2 ጊዜ 3x ሲደመር 2 ጊዜ 5 አድርጋችሁ ይሄንን ቁጥር ልታገኙ ትችላላችሁ። በፊት ስለዚህ ስለተማራችሁ ብዙ አልከለሰባችሁም። አሁን እቺ በብራኬት እንደዚህ አይነት ይቅርታ በቅንፍ ውስጥ ብራኬት ነው የሚባለው ወይም በእንግሊዘኛ ፓረንቴሲስ ይባላል። ብራኬት ውስጥ ያሉትን ወይም ቅንፍ ውስጥ ያሉትን ከቅንፉ ማውጣት አለብን። እንዴት አድርገን? በዚች በማባዛት ማለት ነው። እነዚህ ኮኤፊሺየንቶቹ ጋራ በማባዛት ይሄንን እነዚህን ይሄ ከብራኬት ማውጣት አለብን ማለት ነው። እሺ አሁን እንቀጥል። በመጀመሪያ እቺን 7 እዚ ጋር እናባዛታለን ከዛ ከዚ ጋር እናባዛታለን ማለት ነው። ስለዚህ 7 ጊዜ 3y ስንት ይመጣልናል? 21y አይደለ? 21y ከዛ 7 ጊዜ ኔጌቲቭ 5 እቺን ማይነስ እቺን የመቀነስ ምልክት መተው የለብንም። አያችኋት? እቺን የመቀነስ ምልክት መተው የለብንም። ስለዚህ 7 ጊዜ ኔጌቲቭ 5 ነው የምንለው ማለት ነው። ስንት ይሆናል ማለት ነው? ኔጌቲቭ 35 ይሆናል ማለት ነው። ኔጌቲቭ 35 አሁን እዚች ጋር ሌላ መቀነስ ወይም ኔጌቲቭ አለች። እሷን ጋር ማለደል እንደዚህ አይነት ብዙ ጊዜ ኔጌቲቭ አይነት ነገር ሲመጣ መቀነስ ሲመጣ እንዳትረሳ ጥንቃቄ ማድረግ አለብን። እና አሁን በምን ማድረግ እንችላለን? እቺን ማይነስ 1 እንደ ማይነስ 2 ማይነስ 2 ወይም ደግሞ ኔጌቲቭ 2 አድርገን እቺን እንውሰዳት እቺን አብጂዋን ማለት ነው። ስለዚህ ኔጌቲቭ 2 ሲባዛ በ10 ስንት ይሆናል? ኔጌቲቭ 2 ሲባዛ በ10 ኔጌቲቭ 20 ይሆናል ማለት ነው። ከዛ ኔጌቲቭ 2 ሲባዛ በ10 ኔጌቲቭ 20 ይሆናል ብለናል። እንቀጥል። ከዛስ ምንድነው የምናደርገው? እንግዲህ አሁን እዚህ ጋር እቺኛውን እንደዚህ አባዛን እቺን አንድ ላይ አድርገን እዚህ ጋር አባዛን ከዛ ደግሞ ኔጌቲቭ 2ን በምንድነው የምናባዛው? በ4y ኔጌቲቭ 2 ሲባዛ 4y ምን ይሆናል? ኔጌቲቭ 8y። እንግዲህ አሁን አንዱን በቃ እርምጃ ተራምደናል። አሁን ደግሞ ማቃለል ይኖርብናል። እንዴት አድርገን ነው የምናቃለው? ላይክ እና አንላይክ ተርሞችን አንድ ላይ በመሰብሰብ ማለት ነው። ስለዚህ እዚች ጋር
21 ዋይ አለች እዚች ጋር 8 ዋይ አለች ስለዚህ እነዚህን ላይክ ተርሞች ስለሆኑ አንድ ላይ ልናደርጋቸው እንችላለን ግን ተንቀልቅለን እዚህ ጋር 21 ዋይ እና ኔጌቲቭ 35ን አንድ ላይ ልናደርጋ እንችልም አይደለ ለምን ይሄኛው ዋይ የሚል ሌላ አይነት ኮኤፊሺየንት የለውም ይሄ ማለት ነው ኮኤፊሺየንት ምንድነው ቫሪያብል የለውም ዋይ የሚል ቫሪያብል የለውም ይሄም ዋይ የሚል ቫሪያብል የለውም ስለዚህ እነዚህን ነው አንድ ላይ ልንደምር የምንችለው እነዚህን ላይክ ተርሞች ስለዚህ 21 ዋይ እና ኔጌቲቭ 8 ዋይ አንድ ላይ ሲደምር ወይም ደግሞ 21 ዋይ ሲቀነስ 8 ዋይ ምን ይሆናል ስክሪፕቱን ቀለሙን ልቀየር 21 ጊዜ የሆነ ነገር እንደማለት ነው ይሄ ቫሪያብል ሲቀነስ ስምንት ጊዜ የሆነ ነገር እንደማለት ነው የሆነ ያልታወቀ ቁጥር ማለት ነው ስለዚህ ምንድነው የሚቀረን 21 ሲቀነስ 8 13 ዋይ ከዛ ደግሞ ሌሎች ላይክ ተርሞች አሉ አይደለ እነዚህ ኮንስታንቶች ናቸው ዝም ብለው ቁጥሮች ናቸው ስለዚህ እነዚህ አንድ ላይ ልናደርጋቸው እንችላለን ስለዚህ ኔጌቲቭ 35 ሲቀነስ 20 ስንት ይሆናል ኔጌቲቭ 55 ይሆናል ማለት ነው የሚመጣልን መልስ ይሄ ነው ማለት ነው።